እሺ ፕሮዳክት ኬን እንደዚህ አድርጌ ካስገባው በኋላ 240 D1 ብዬ ኔክስት እላለሁ። ለምትመለከቱት እንደዚህ አይነት ነገር አምጥቶልኛል። ስለዚህ እዚህ ጋር ብራውዝ ሚላለ ብራውዝ ማለት ምን ፈልግበት ቦታ ላይ ለማስቀመጥ ብራውዝ እንልና ከዚህ ውስጥ መርጠን እናስቀምጥለታለን። በኔ ኬዝ እዚሁ ላይ ቢሆን ችግር የለውም። ስለዚህ ኢንስቶል ለዋለሁ ማለት ነው። ስለዚህ እንደምትመለከቱት ራን እያደረገ ነው ማለት ነው። እሺ እንደምትመለከቱት እንግዲህ ኢንስቶል አድርጎ ጨርሷል። ስለዚህ ፊኒሽ ብለን እንወጣለን። እቺን ሚኒማይዝ እናደርጋታለን፣ የክራኳ ማለት ነው። ሚኒማይዝ አድርገን ሬቪታችንን እንከፍታለን ማለት ነው። እንደምትመለከቱት እየከፈተ ነው። እሺ እንደምትመለከቱት ይሄን አይነት ዊዛርድ አምጥቶልናል ከፍቶ። ስለዚህ ኖ ታንክስ እንለዋለን። ኦኬ ኦኬ ካልነው በኋላ ላይሰንስ ፕሮዳክት ላይሰንስ ይጠይቀናል። አሁን ይሄን ፕሮዳክት ላይሰንስ ክሎዝ ብለነው ብንሄድ ሬቪታችን ሊሰራልን የሚችለው ለ30 ቀን ብቻ ነው። ስለዚህ ላይፍ ታይም አክቲቬት ማድረግ ይኖርብናል ማለት ነው። ስለዚህ እሱ እንዴት ነው የምናደርገው? እቺኛዋን አክቲቬት እንላታለን። ከዛ እቺኛዋን አይ አክሰፕት ዘ አግሪመንት እንለዋለን። ፖሊሲ አለ የአውቶዴስክ፣ እሱን አክሰፕት እንላለን። ከዛ ወደዚህኛው ዊዛርድ ይወስደናል። ኮኔክት ናው ኤንድ አክቲቬት የሚለን ይሄ በኢንተርኔት ያስፈልገዋል። ስለዚህ እኛ ደግሞ ኦፍላይን ነው እንትናችን ክራክ ስላለ በሱ እናደርጋለን። የዚህኛውን ኢንዲቪዥዋል ብለን መቀጠል ስለማንችል ወደፊት እንደዚህ ስለሚለን ሴሌክት ዩር ካንትሪ ስለሚለን ተመልሰን እንደገና ባክ እንላለን ማለት ነው። ክሎዝ እናደርግና ድጋሚ እንደገና አክቲቬት እንለዋለን። አክሰፕት ኮንቲኒው ከዛ እቺኛዋ ትመጣልናለች ማለት ነው። አሁን እንደዚህ ከመጣልን በኋላ ተመልሰን ወደ ክራክ ፎልደራችን እንመለሳለን። ክራክ ውስጥ ከገባን በኋላ የኮምፒውተራችንን የቢት ሲስተም እናያለን። ለምሳሌ በኔ ኮምፒውተር እዚህኛው ዚስ ፒሲ ላይ ራይት ክሊክ ነካና ፕሮፐርቲስ በማየት ምን አይነት ቢት ፊቸር እንዳለው ማየት ይችላል። ታይፔ 64 ቢት ኦፕሬቲንግ ሲስተም ነው የሚጠቀመው። ስለዚህ የኔውን 64ም ራን አረጋለሁ ማለት ነው። ራን ሳረግ እዚህ ጋር በራር ፋይል ሊሆን ይችላል። ይሄንን ራር ፋይል ምን ማድረግ ይኖርብኛል? መጀመሪያ ኤክስትራክት ማድረግ ይኖርብኛል። ኤክስትራክት አረጌ ወደ እንደዚህ አይነት ፎልደር ገለብጠዋለሁ ማለት ነው። ስለዚህ ይሄኛውን ፎልደር ከፍታለሁ፣ ራይት ክሊክ ነካለሁ፣ እዚህኛው ፎልደር ላይ ራናስ አድሚኒስትሬተር ለዋለሁ ማለት ነው። ከዛም እንደዚህ ይመጣልናል። እንደዚህ አይነት ድምጽ ያሰማናል። ከዛ ወደ ቅድም ወደ አርኪቴክቸራችን ሬቪት አርኪቴክቸራችን እንመለሳለን። እዛ ላይ ሆነን ይሄንን ከፍተዋለን። ከዛ ቀጥለን ሜን ፓች እንለዋለን። ሰክሰስፉሊ ፓችድ ይለናል። ኦኬ እንለዋለን። ይሄንን ኮዳችንን ማርክ አድርገን ኮንትሮል ሲ ኮፒ ነው የምናደርገው። ራይት ክሊክ ብንነካው አይሰራልንም። ስለዚህ ኮንትሮልን ይዘን ኮፒ እንለዋለን ማለት ነው። ከዛ እዚህ ጋር ፔስት አውቶሪኬሽን ሄር ይለናል። ስለዚህ እሱም ባክስፔስ እናደርግና እዚህ ጋር ፔስት እናደርገዋለን። ዘን ጀነሬት እንላታለን። ከዛ ይሄንን ወስደን ደግሞ ኮፒ ብለን እዚህኛው ውስጥ ፔስት እናደርጋለን ማለት ነው። ዘን ኔክስት እንለዋለን። አሁን ይሄንን መዝጋት እንችላለን ማለት ነው። ስለዚህ አሁን ታንክ ዩ ፎር አክቲቬቲንግ ይለናል። ላይሰንሳችን ምን ሆኗል ማለት ነው? አክቲቭ ሆኗል ማለት ነው። ስለዚህ ፊኒሽ እንለዋለን። ስለዚህ ሬቪታችን ምን ሆነ ማለት ነው? ነን ኤክስፓየሪንግ ሆነ ማለት ነው። ስለዚህ ከዚህ በኋላ